السلام عليكم. وعليكم السلام ماما خديجه. اني دكتور. اهلا اهلا خالد. اهلا وسهلا. انديت ناتشو؟ الحمد لله. اني ليج دنا ناتشو. الحمد لله. ابشروا انكم انتم دنا هون كلنا نجي. وعليكم السلام. مرحبين ليج. الحمد لله ما دنا نني. الحمد لله. እንግዲህ ማማ ኸሪጃ ጉድ ጉድ ይያሉ ቡና ፈላልተው ነው የጠበቁን። አራው እንዴት ቻላፈላው ለማን ነው ማፈላው? والله እኛ እንደ አክባር ሰምተን ነበር የመጣነው ማማ ኸሪጃ ድንገት ያው ቤት ሰብ ዚያራ በህዱበት ቃቸው ነው እንጂ ህቴ ባልሞቱ ለቅሶ ነው እንዴ? ለቅሶ። አዎ። እና ምን ምን ተሰረቀ? ያው ያየው ቴሌቪዥኑ እዚህ ጋር እንደምታየት ነው። የለም ሶኬቱን ለማስቀ ነበረኝ ሲዲ ነበረኝ። ይሄ ደግሞ ትልቁ ምንድን ነው የምትሉት? የዘመኑ ያመጣው ጂፓሱ ጂፓሹ ትልቁ ባለ ሶስት ስልከር። አዎ እሱ። ጉድ። ብርድ ልብስ፣ አዲስ ብርድ ልብስ እዚህ በሻንጣ ላይ ነበረ። ጉድ። እሺ ብርድ ልብስ አዲስ እንደውም ሱቅ ብርድ እንደውም አለበስኩት። መጣ እንደ ገዛው ተቀመጠ። እዚህ ቁንትን ላይ ነበር፣ እዚህ ቁም ሳጥን ላይ ነበር። አይዋ ከሚቀመጠው አልሐምዱሊላህ። እኔ ደህና እውነት ነው። አንቺ ደህና አይደል እንዴ? እንኳን ግን ምንድን ነው ተካል እድሜ ለልጆች እድሜ ለእናንተ። እውነት ነው። እዛ ሲጀመር አንቱ ያንን አውቶቡስ ተራ ያለውን መሀል ከተማ ላይ ጥለህ የመጣሁት ድን ፈለጋ ነው። ብዙ ያን ያህል ብዬ ነው። እውነት ነው። የአባቴ እናት ንብረት ወዲያ ብዬ ድን ብዬ ክፍር ከክፍር መሀል አውጥተህ የሰጠኸኝ አላህ ብዬ እንዴ እር አጂብ። አልሐምዱሊላህ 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 ሁንም አልሐምዱሊላህ ሁት ይጠፋል እኮ እንኳን ምንድን ናት እቺ ራቅም ቦዱኒያ ተካል ነገር እድሜ ለልጆች እድሜ ለእናንተ። አጂብ አጂብ። እሺ ማማ ኸዲጃዋ እንደው እንዴት ነው ሳ ህይወት እንዴት ናት? ዝል በረካ ደህና ከነ ልጆች ሁሉ ሰላም ናቸው? ሁሉ ሰላም ናቸው አልሐምዱሊላ። እንደው ወሎ ኢንሻአላህ ድል እያረግን ነው፣ ሰላም እየመጣ ነው። አልሐምዱሊላ ረብል ዓለሚን። ኮምቦልቻ እንትን ነጻነት ወጣ ተብሎ ቲቪ አይቻለሁ። ዛሬ ሁሉም ሰላም አልሐምዱሊላህ አልሐምዱሊላህ። አሁንም ድሉ ለኛ ለኢትዮጵያ፣ ድሉ ለሀገራችን፣ ድሉ ለዲናችን ለኢትዮጵያችን። ያ ረብ አለሚን ያላ ይሄ ልጅ የሰው ይሄን መሪ አላክፋይን ካብን ከፊቱም ከኋላውም አላህ ይቁምለት። እንዴት እንደሚሆን እኛ አይተናል፣ በደርግ አይተናል፣ በመለስ አይተናል። ትንሽ ልጅ ሆናለሁ እንጂ በጃንሆም አይተናል። ጦር ሜዳ የሚወጣ መንግስትኛ አላየን ነው። አሁን ነው ታጥቆ የጦር ልብስ ለብሶ አሁንም ድል አድርጎ አሸንፎ የሚመጣ ጀግና አላህ ያርገው። ድሉ ለሀገራችን ያርገው። ድሉ ለኢትዮጵያችን። ድሉ ለኢትዮጵያችን። ድሉ ለዲናችን አላህ ያርገው። ኢትዮጵያ ደግሞ የዱ ሀገር ናት። እውነት ነው። ሙስሊም ክርስቲያን የሚጮሁበት ሀገር ነው። ምንም አትፈርስም፣ ምንም አትሆንም። ምንም ወላሂ ላዚም ምንም አትሆንም። اتركوا الحبشة ما ترككم اسكان لكواتو حبشة ناتنكو قالوا رسول الله عليه وسلم برسول قالوا اتنكو حبشة ناتنكو امريكا قالوا كويت قالوا كواتار قالوا اتركوا الحبشة معنى الله تاجرنات بزو ترجم الله ارض صدق وعدل تبلالك يفتح يجبوبات اجرنات سبحان الله የፍትህ ሀገር እና የእውነት መሬት ነው ያሏት ረሱላ ለ በዚህ አይነት አገላለጽ የተገለጸችው። እንግዲህ ሰላተል ጋኢብ ለመጀመሪያ ጊዜ የተጀመረባት ረሱላ ለ ሰለም ለአህመድ ነጃሺ፣ ከዛ ሆኖ ሰላተል ጋኢብ ለመጀመሪያ በሱ ነው የጀመሩት። መሐባው ሌላ የሆነ ከሱ ከሀበሻ መሬት መውደድና ከአህመድ ነጃሺ ጋር ለመገናኘት ረሱላ ለ ሰለም ጉዞ ጀምሮ ነበር ሀበሻን ለመርገጥ። ግን ያ በአጋጣሚ ሆነ የአካባቢው ሰው ጭራሽ ጥለውን አትሂድ በሚል ግፊት ተደርጎ ነው እንግዲህ የቀሩትና ምንም ነው የመሰሉ ዑስማን ብኑ አፋን የመሰሉ ሰሓባዎች፣ እነ ጃዕፈሩ ጠያር የመሰሉ ሰሓባዎች፣ የረሱል ላ ሰለም ልጆች እዚህ ቦታ ላይ የመጡባት የረገጧት ዱዓ ያደረጉላት ምድር ናት። እና እንሻአላህ ለሀቀኛ እንጂ ለውሸታሞች ሀገራችን ሁሌም ቢሆን ሀቂቃ ከምንም ከምንም ከዘረኝነት ከምናምን እስልምና እኛ እናያይዝም ከሀቅ ጋር ግን ሁሌም ድል እና አሸናፊነት ለእኛ ነው፣ በአላህ ፍቃድ ለአገሪቱ ሀቀኛ ነው ማለት ነውና ብኢዝኒ ረቢል መውላ። እማማ ኸዲጃ አሁን ደግሞ አሁን የመጣሁት ደግሞ እንግዲህ ያው ያንቱ ብዙ መቼም ያውቁሃሉ፣ ብዙ ሰዎች ያውቁሃል። ከዛ በተጨማሪ ደግሞ ሁሌም ልጅ አድርገው ያስኳቸው ፋጡማና ራቢያ በእኔው በኩል የሚያውቁ እህቶች ልጆቹ ናቸው። ራቢያና ፋጡማ እውነት ነው።
አላህ ይዳርልኝ ይኳልልኝ እነሱን እኔ ልዳራቸው ዳራቸው ገብተው አግኝተው ይዘው መጥተው ያረብላል ዱዓ ይሄ ነው ልጆች በጠቀለ ያለ መውጣት ልጅ መሙሉ ይዳር ይኳል ቢስሚላህ አንድም ደበርከው ልጅ አይቀመጥ ይዳርልኝ ይኳልልኝ አላህ ሞልቶታል ምን አጥቷል አሜን ያ ረብ ያላህ እነት ነው ይደርልኛል ደሞ ማይቀር አሜን ኢንሻአላህ ልጆች ደሞ ዝነው መድራቸው ኢንሻአላህ እና አሁንም ሌሎች ለወደፊትም ኢንሻአላህ አይዞ ብለዋል ግን ሌሎችንም አሁን ያልሰሙትን ኢንሻአላህ ቁጥሩንና አካውንት ቡኩን እንሰጣለን እሺ ለአሁን ግን ራቢዓና ፋጡማ በመሆን 5000 ብር ለጊዜው እንደተቃቀን ነገሮችን እንኳን አሁን ያሟልበትና ኢንሻአላህ ደሞ አለን ብለዋልና ሁሉ ጊዜም ከጎንናቸው ቆንጆ ስልክ ሰርፕራይዝ አርገዋል ከዚህ በፊት አዎ ከሌሎች ስልክ አውና ቆይ ልጆች የሚውት እንደዚህ ነው እንደዚህ ታ እንዳማረውን ትዳር ሊሰጥልኝ ኢንሻአላህ የእናት ቋጠሮ ቅርብኒ ካለ ያደርጉ ያ ረብ አልዓለሚን ወጣት ልጆች በሙሉ ስቲያት መታመር ኩል ያይስ ማሻአላ ለበድላ አላህ ይጨምርላችሁ በጣም ታምራለች በጣም አሽገው ነው ያው ዶክተር ነው ያመጣው ማሻአላ ልጆቼ ልጅ አሉ ልጆቼ የዱዓ ልጆቼ አዎ ልጅ ምን ይል ከፍር መሃል አልሐምዱሊላህ ከፍር ወጥቼ ነው እስልምና ውስጥ የገባሁት በሱ እንደዚህ ታውቂ ታይጂ በባት ንብረት ተባረረ ልባረር ዱንያ ናት በጣም እቺ ዱንያ ናት ነገ ተቀራለች ነገር አላህ ቤት አለ ነገ ጀነት አለ ሀቅ ነው አዛብ አለ ጀነት አለ ሀቅ ነው እሺ በዬ ከዛ ዱንያ እስልምና ዲኔን መርጪ ማሻአላህ አላህ በተሻለ ነገር እኮ ያው ጀዛ በጀዛ አይደለ አልহামዱሊላህ ለጀዛው ነው ላይፈለው ነው ልጅ ያለ ይሄው ማሻአላ ይሁሉ መደርግልኝ ከሁሉ ከእናንተ ለልጆች የሚያስተዋውቀኝ ከውጭም ሆነ ባገርም ሆነ ማቀበል እሱን ነው ይሁሉ በሱ ነው ጀዛውን አላህ ይክፈለው አሚን ያ ረብ ከጃውን አላህ ያውጣ ዘርዝርያውን አላህ ይባርክለት ለሁሉ ለዓለም ወጣት ልጆቻችን በሙሉ ዘመን ወቅቱ ለእናንተ ይሁን አሚን ይበጃችሁ ወጣችሁ ከታችሁ ማገኙ አጥጋይ ይሄን ይላችሁ አሚን በጣም ደስላለች አላህ ይተሻለው ደሞ ይስጣው እስኪ ዳው ምን ተሰማችሁ ሁሴንና ያሲን አገርም ሁሴንና ያሲን ናቸው እንደ ማማ ኸዲጃ ልጆቻችን ሃይማኖታችን በጣም ግዚኡ አዎ ቢደሞ እንዴ ቆላል አላነሳ መንገድ ላይ ደሞ ቢጠራ ለዛ ነው ስንደውል አዳዴ ማያነሱል ጉድ አጂብ አሃ በቃ ከዚህ በኋላ ስልክ ካልተነሳ ስልክ ካልተነሳ መንገድ ላይ ናቸው ማማ ከርጃ ብለን እናስባለን ወላሂ አውቶብስ ሰራ ነበር እንዴ ምን ተሰማችሁ ማማ ከርጃን በማወቃችሁ በጣም ደስ የሚል ነገር ነው ያስደስታል አልহামዱሊላህ በጣም ነው ደስ ብሎኛል እንዴ ሁለት ልጆችም ለሳቸው ይህን ብር በመለገሳቸው በጣም እሳቸውንም አላህ ያበርክትላቸው በጣም ደስ ብሎኛል እሳቸውም ጋር በመታወቃችን በጣም ደስ ብሎኛል እምን ዘይር አላህ ያርገን አሜን መልካይ ዘይርችሁበት በገባችሁበት አገኙ አትገኙ አሜን ምታገኙበትን በር አላህ ይፈትላችሁ አሜን ያ ረብ ዓለሚን ወቅቱ ጊዜው ለእናንተ ይሁን ለሙስሊሞቻችን ለኢትዮጵያችን ያ ረብ ዓለሚን ወጣችሁን ገብታችሁ ማገኙ ዱንያችሁ ምድሚያችሁ በሳንቲም ልክ ይሁን እዚህ ሳንቲም ልክ ይሁን አሜን ዘርዝርያችሁ በሙሉ አሜን እነዚህ ልጆችን ደሞ የነሱን መዳር ምድራቸው ልጆች አለ ያርገኝ ይሄ ምድርና ካለ ያርገኝ እነሱም ይዳሩ ልጆች አለ አሜን ፋጡማ ምን አለችኝ በአላህ ፍቃድ እንደው እድሜና ጤና ሆኝ እንደስካለሁ ድረስ ማማ ኸዲጃ እንደናት አርጌ ለይዘሚል ጽሁፍ እየጻፈች ነበርና ምን ያፈርል ብላላህ ቢያረጋታል ንሩላት ጋርግላት ኢንሻአላህ አላህ ሰባን አላህ ይምላላት አሚን እኔ ማትስጠኝ እሷም ደግሞ ጥሩ ቦታ ጥሩ እንጀራ ጥሩ ትዳር አላህ ይስጥልኝ ልጆቼ በጠቅላላ ያላገቡ በሙሉ ወላ ያለም መስሎም ልጅ በሙሉ ወጣት ልጅ መዳርን መቋደ ጊዜው ዘመን አቀማ አሚን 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 እሺ አሚን ለእናንተ ይሁን ዘመን ወቅቱ ለእናንተ ይሁን ለልጆች ይሁን ያ ረብ ለዓለሚን አሚን ነው ሸሩ خير ان شاء الله مرحبا እና ቁርስ بسم الله الرحمن الرحيم ايالا بسم الله الرحمن الرحيم ያንዳንዴ ተቆረሰው ተልሙ ያላችሁ አንድ ሰው የበጣም ወደዷትና ሀኛ ቤት መጣው ስትخدمቸው አይዋ ዙል በረካ አሏት ለበይክ አለች አንቺ ጋር ማሊለካካ አሏት አንቺ ነነካ አሩና ቦካ አሏት ማለለ
ماما خارجه ደሞ ዙልም መካ አላት ዙልም መካ አላህ አክበር ስለዚህ የታየ ነገር አለ ኢንሻአላህ እንግዲህ እዛው ኢንሻአላህ መሞና ዲላችንን አላህ መካና መዲና ለአላህ ያርጋ ረብ العالمين አልሐምዱሊላህ ረሱልል አሚን ሀገር ያ ረብ العالمين ያስረግጠና ያ ረህመት ሀገር ያስረግጥልኝ ያ ረብ አላህ ምን አጥቷል ሞልቶታል ተርፎታል ሳውዲ አው አጣይፍ ነበርኩ አይደለም እንዴ ለሰራ ጣይፍ በዚህ ከክፍሮች ጋር ያለ መግባባት ያለ መስማማት ሲበዛብኝ ግዜ እጭ ወጣ የዶሮ አይን ይባላል። እንግዲህ ያው ከሁኔታዎች አንፃር ወደ ቤት ማማ ኸድጃን እየሸኛናቸው ነው ከኛ ጋር ናቸው ጉዞ ያደረጉ ነው። እጃ ያው ቀደም ስልኩን እንትና አላለልኝ መሰለኝ አሁን ስልኩን ነገሯቸውና የሚፈልግ ሰው ደውሎ ያገኘው ማለት ነው። ስልኩ ላይ ኢሞና ዋትስአፕ አልተከፈተም አይደል? አልተከፈተም። ኦ የዛን ቀን የምከፍታለሁ የነበረ እሺ አሁን ቁጥሩን ነገሯቸው። 09 22 09 09 02 02 12 12 مرحبا شي اكونت قطرون يزال ان شاء الله ياو انغدي نتداولالن من البات خير ولو كننت امين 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 تاچو بتغباچو بتخير انجي امين شكر نغرا يغطماچو امين ولدي خير لننت امين አሚን አሚን ከድጌዛችን ከአላህ ከሚና አላህ ከነጣገኝ ከተልቁ አንዳላህ ነው መጣ አሚን ወናት ነው ልጆቼ ጣዋሪዎች ቀባሪዎች ከእንግዲህ እናንተ ናችሁ ሞትም ብታመም ምን ቢሆን ሁለመናይ እናንተ ናችሁ እኔ ልጆች አላህ ይዘጠኝ ልጆቼ በረካ ሁኑልኝ አሚን ስትገቡ አላህ ይጠብቅልኝ አሚን ታገኙበትን በር አላህ ከፈተላችሁ አሚን ያ ረብ العالمين ሳትፈልጉት ዱንያ ፈልጋችሁ ፈልጓችሁ አሚን አሚን ላንቋርቶ ይመጣ ያ ረብ አሚን مرحبا مرحبا لنانته دمو الله يكون امين يحييك ايت مالك سات قطعي وكيلي مالك امين يحييك ايت امين خير انجدي يا ماما خرجانا لمجمرى غزي كبيتاچو ይዘናቸው ይወጣን የመጀመሪያ ጉዞ ነው። በአጋጣሚ ሆነ ደግሞ መስመሩ ተስተካክሎ አገኘ ነው። እስከዛሬ መኪና እዚህ ነበር አቁመን ምን መጣ? አሁን ደግሞ ተስተካክሎ እዛው ድረስ አንተው ድረስ ነው የመጣ ነው። እንዴ እዚህ ነበር ምን አቆመው? መልካም ጉዞ እንግዲህ ለሁላችንም ነው።